መብላት ብቻ ነው የሚጠበቅባችሁ። እንዴት እንደምትማጥቀኝ ጠራ ራሱ በጣም ይጣፍጣል። ሁሉ ነገር የተሟላበት ቤት ሲመጡ ሲቀበት እናደርግና ሄርሞን ይሄድ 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 እዛ ደጉ ገጠር እርጓችንን እንጠጣለን። የረጋውን ዝም በሉ እስቲ ልጆች፣ የረጋውን ወተት ዝም ብላችሁ መቀቀል። እርጎውን ታደርጉታላችሁ። ከዛ በኋላ ከቀቀላችሁት እንደዚህ አይነት አይብ ይወጣዋል ማለት ነው። ተመልካቾች እንደዚህ አይነት አይብ ስላ ሰላም፣ እንደምን አላችሁ ተመልካቾች? ደህና ናችሁ? እንግዲህ ዛሬ ያለሁት በጣም ሩቅ ቦታ ነኝ። በጣም ራቅ ብያለሁ ከደብረ ብርሃን ወጥቼ። ግን የሄድኩበት ቦታ የሚገርም ነገር ሰጡኝ። ምንድን ታውቃላችሁ? እንደምትመለከቱት ከሆነ እርጎ የገጠር ሰው እርጎ ስትሄዱ እርጎ ከዛ በኋላ እንደዚህ ቅድት እናደርግና ሄርሞን ይሄድ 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 እዛ ደጉ ገጠር እርጓችንን እንጠጣለን። ሂድ እስቲ እዛ ማማ ሂድ እዛ እንካ ይኑሰት እንደደፋ እንግዲህ ይብላችሁ። እንደምትመለከቱት ከሆነ አሁን እርጓችን እንጠጣለን። ቅድስ የት ነች? እሺ ና ሚጥሚጣ ስጠኝ። በሚጥሚጣ ይህን ዳቦ የሆነ እርጎ። በነገራችሁ ላይ ከተማ ብትሄዱ ሌላ ቦታም ብትሄዱ እርጎ እንደ ቤተሰብ እርጎ የሚሆን ነገር የለም። እንደ ገጠር እርጎ የሚሆን የሚጣፍጥ አጠይቁኝ። ያው እኔ ብዙ እንዳያቃጥለኝ ትንሽ ነው የማደርገው። ደጉ ባላገሩ ደጉ ባላገሩ እያልን ምናችንን እርጓችንን በሚጥሚጣ እንጠጣለን ማለት ነው። መጀመሪያ የሚቀርብላችሁ ገጠር ስትሄዱ፣ ላም ያለበት ቤት ስትሄዱ እርጎ ይቀርብላችኋል። ምክንያቱም እናንተ ቤት እርጎ እንደሌለ ስለሚያውቁ ከሆኑ የሚሰጧችሁ። የምር እርጎ ደግሞ በተለይ የስንዴ እንጀራ ኦ ማይ ጋድ እንዴት እንደሚጣፍጥ አጠይቁኝ። እና ተጠቃሽ እንስቲ ጎበዝ ሂጂ ታጠቢ በቃ በውሃ። በነገራችን ላይ እንግድነት መጥቼ ነው እንዳልኳችሁ። ግን መጀመሪያ እርጎ ቀረበልኝ። ከዛ ለተመልካቾች ለምን አላሳያቸውም ብዬ ነው። እናንተ እንደዚህ አጠግበኝም፣ ስለዚህ ይዤ ጥጡት እንትስጋልሽ ነው እኮ ነው። እኔም ነገሩ ላሜድ ትወልድልኝ አንድ ወር ነው የቀራት። አንጀት ራስ ነው የሚያደርገው። እውነት ለመናገር ወተት የምትወዱ ሰዎች ካላችሁ እርጎ በጣም ነው የምወደው። እንደራሴ ከወተት የምወደው ትኩስ ወተት ብዙም አይደለው። እርጎና አይብ ኦ ማይ ጋድ እንዴት እንደምወዳለው። እርጎ በጣም ነው የምወደው። አይብ በዛ ላይ በጣም ነው የምወደው። ከወተት ቅቤ ደግሞ መቀባት ወዳለው በጣም። ስለዚህ አሁን ላም ቤት ነኝ ያለሁት። ሌላው ደግሞ ምን እንደሚቀርብልኝ አላውቅም። ያው እንግዲህ ተመልካቾች እርጓችንን እየጠጣን ነው። ምን ሆነ ነው? ምን ሆነ ነው? ይሄንን እያየ እኔን እያየ ነው። ሶስት የገጠር ልጅ መሆን እኮ ይሄ ነው። ይሄ ነው ችግሩ። ፋራ ፋራ ነው በቃ። አንተ እኔን እያየ ይስቅላችኋል ተመልካቾች። ጨምርልኝ ስባል ምክንያቱም በጣም ረጅም ጊዜ ሆኖኛል ላይ ብሎ እስከበለው አነስ አድርገሽ አንጭልኝ እንጀራውን። ያው ደግሞ ተመልካቾች አይቡ እንዴት
እንደሚያመር ከነገራችን ላይ የምገዙት አይብና ምን ይባላል የገጠር አይብ አንድ አይደለም እነዚህ ንጣው ምን ብለው ነው ይሄን አይብ የሚያወጡት አሁን ደግሞ አዲስ ፋሽን አለ አሳያችኋለሁ ተመልካቾች የረጋውን ዝም በሉ እስቲ ልጆች የረጋውን ወተት ዝም ብላችሁ መቀቀል እርጎውን ታረጉታላችሁ ከዛ በኋላ ከቀቀላችሁት እንደዚህ አይነት አይብ ይወጣል ማለት ነው ተመልካቾች እንደዚህ አይነት አይብ ስላለ ትንሽ ጣሙ የሆነ ቅቤ ቅቤ ነገር ይላል ማለት ነው ስለዚህ ይሄኛው ግን ንጹህ ነው በጣም ነው የሚጣፍጠው ይሄናውን የዶሮ ወጥ አርገን እንበላለን ማለት ነው እኔ ግን በሚጥሚጣ ነው የሚመችኝ በነገራችን ላይ አንድ በሚጥሚጣ አንድ በወጥ አርጌ አሳያችኋለሁ ያው እንደዚህ ያስተረኩት እግዚአብሔር ነው ዝግት ነው የሚያረጋችሁ እና አንስ አርገው ሲቀርብላችሁ ግን ሆዳችሁ ስስት ስለሚለው መሰለኝ ቶሎ ብላችሁ ጭርስ ወጥ አርገን እንበላለን ማለት ነው ይሄ ዶሮ ወጥ ነው በነገራችን ላይ ስጋውም እንቁላሉ ወጡ ማየው አንድ ላይ ሲቀርብ ነው ያደርግ ማለት ዝግት ነው የሚያርገኝ ታቃላችሁ እንጂ ሰው ግን ይጣል እንደዚህ እሺ ያው ወተት ቤት ያለበት ቤት ምን አይልም ሰው ግን ምንም አይጠፋ ከዛ አሜን እሰጣችኋለሁ እሺ ምን እንዴት እንደምጣፍጥ አንዴ ኮድ አንዴ ከዚህ አርጋችሁ መብላት ብቻ ነው የሚጠበቅባችሁ እንዴት እንደምጣም አጥቶኝ ነው የተነመረ ለምትወዱ ሰው እንደዚህ ጋር ነው ምታችሁ ወዳችኋል በጣም አርገን እንበላለን ማለት ነው ይሄ ዶሮ ወጥ ነው በነገራችን ላይ ስጋውም እንቁላሉ ወጡ ማየው አንድ ላይ ሲቀርብ ነው ያደርግ ማለት ዝግት ነው የሚያርገኝ ታቃላችሁ እንጂ ሰው ግን ይጣል እንደዚህ እሺ ያው ወተት ቤት ያለበት ቤት ምን አይልም ሰው ግን ምንም አይጠፋ ከዛ እሰጣችኋለሁ እሺ ምን እንዴት እንደምጣፍጥ አንዴ ኮድ አንዴ ከዚህ አርጋችሁ መብላት ብቻ ነው የሚጠበቅባችሁ እንዴት እንደምጣፍጥ ነው የተነገረው ለምትወዱ ሰው እንደዚህ ጋር ነው ወዳችኋለሁ በጣም ክቺ ሁሉ ነገር ካደረጋችሁ በኋላ ጠላ ደረግልናል ማለት ነው ታው ልጆች ታው እንግዲህ ጨምርልሽ ይላምልሽ ከዛ ጠላችንን እንጠጣለን ዱላናስ አው ራስ በጣም ይጣፍጣል ሁሉ ነገር የተሟላበት ቤት ሲመጡ ደስ ይላል እና ለነገር ያው ዘመድ ጠየቃ ሄጂ ማጋጣሚ ነገር ሙሉ ሁሉም ነገር ያለበት ነው የደረስኩት ምናልባት መስከረም ከመጥባቱ ይሁን እንዴት እንደሆነ ባላቅም ጠላውም አለ ወተቱም አለ አንዳንድ ጊዜ እዛ ቤት ላይ እዛ ቤት ከዚህ በፊት አግኝታችሁ ካወቃችሁ ያ ነገር ሳታገኙ ይሁን ቅርቅር የሚላችሁ ነገር አለ አይደለ ያ ነገር ምንም ቅርስ አይደኝ እንግዲህ ዛሬ ወደ ቤቴ ልመለስ ነው ማለት ነው እንግዲህ ጠላችንን ጠጣን ምግባችንን በላን ከዚህ በኋላ የሚሆነው ጉዞ ወደ ደብረ ብርሃን ነው ማለት ነው በጣም ጣፍጣው ይመቻችሁ ገጠር እስቲ እንደዚህ ለ እንደባሉ ለእንግድነት ሂዱ እንዴት እንደሚያስተናግዱአችሁ አጠይቁኝ ያው እኔ ካሜራማን ምናም ስለሌለኝ ነው ሙዛችሁን ብሉና እንድንሄድ ነው እንጂ ባሪፉ ደሞ ቢቀርጽላችሁ እንዴት አድርጎ
ስገባ ምን ስል እኔ አሁን እርቁ ሲመጣልኝ ነው እንዴ ለምን ቆይ ለተመልካች ለምን አልሰራበትም ብዬ ከዛ በኋላ ይቀርበልኝ ከዛ በኋላ ደግሞ ጠላውን ብዬ ነው ይሄንን ስላሰብኩ ነው ተመልካቾች ይመቻችሁ ወዳችኋለሁ በሌላ ቪዲዮ እስከምንገናኝ ድረስ ቻው